ዛሬ በሞትና በሕይወት መካከል ነው የምንገኘው። በሃይማኖት አንረዳ ሃይማኖት የለም፣ በምግባር አንረዳ ምግባር የለም፣ በፍቅር አንረዳ ፍቅር የለም፣ መተማመን የለም። ሀብት፣ ረድኤት፣ በረከት፣ ጸጋ ጎድሏል። በስጋ በነፍስ እግር ፋት ላይ ነው የምንገኘው። ስለዚህ እግዚአብሔር ከማት ወደ ምህረት ተመልሶ እንዲታረቅን ይቅርታውን እንዲያደርግልን እኛም የቁሙታነንና ለራሳችን እንዘን እናልቅስ። ሌላይቱ ደግሞ ለ3000 ዓመት አባቶቻችን ከዚያም በበለጠ እድሜ በህይወት ጠብቀዋት ያኖሯት አገራችን ዛሬ በሞት ጥላ ውስጥ ነው የምትገኘው። በሞት ጥላ ውስጥ በጨለማ ውስጥ የምትገኝ ስለሆነች እያንዳንዳችን የእንባ መስዋዕት ለእግዚአብሔር ልናቀርብላት ይገባናል። ጾማችን አባቶቻችን ሲጠቀሙበት የኖሩት ብዙ ታምራት እያደረገ በየጊዜው ለሀገሪቱ ጸጋ ሲሰጥ የኖረ ሲጠብቅ ሲታደግ የኖረ ጾም ነውና እንግዲህ ሌሎች እንደሚያፌዙብንና እንደሚተርቱብን ሊጠም ይጦም እንደሚባለው ሳይሆን ወይም ደግሞ እንዲያው ስለቸገረን ብቻ የምንጾመው ስላልሆነ ከዚህም በቀር ምግባር አይጠቅምም እንደሚሉት ሳይሆን ጾማችን ለረጅም ጊዜ ዋጋ የተገኘበት ሲሰራ የኖረ በመስራት ላይ ያለ ዋጋ የሚገኝበት የኢትዮጵያ እውነተኛ መከታ ጋሻ መሸሻ መሆኑ የታወቀለት ነውና ሕዝበ ክርስቲያን ሁሉ በዚህ ጾም ስለ ኢትዮጵያ እንድታዝኑ እንድታለቅሱ ያስፈልጋል። የኢትዮጵያ መከራ ከዓለም ሁሉ መከራ የተለየ ነው። ጌታችን እንደተናገረው ዘመናችን ሕዝብ በሕዝብ ላይ የሚነሱበት፣ መንግስታት በመንግስታት ላይ የሚነሱበት፣ በየአገሩ የድርቅ የሽብር የቸነፈር የጭንቀት ወሬ የሚሰማበት ቢሆንም እንደኛ ያለ መከራ የገጠመው አገር የለም። በልዩ ልዩ ያለው ችግር የዘር የሃይማኖት የአምባገነንነት ጠባይ የተቆራኘው ነው የምናይበት። የእኛ ግን ወንድም ከወንድሙ ጋር የሚተራረድበት የሚቀዳደድበት ኤፍሬም ይበለው ለምናሴ ወምናሴ ይበለው ለኤፍሬም ኤፍሬም ምናሴን ይበላል ምናሴም ኤፍሬምን ይበለዋል። እይጸግብ ሰብእ ዘይበልዕ ሥጋ መዝራዕቱ ሰው የራሱን ክንድ እየገመጠ ሲበላ አይጠግብም ተብሎ በነቢዩ በኢሳያስ የተነገረው መዓት የደረሰብን ከራስ እስከ እግር ያልቆሰለ ያልታመመ ያልደማ አካል የሌለበት ምክር የሌለበት ተግሳጽ የሌለበት ቁጣ የሌለበት ሽማግሌ የታጣበት አስተናባሪ የታጣበት ነውና ይህ ችግር መፍቻ እንዲያገኝ እግዚአብሔር አገራችንን እንዲታረቃት ያለ ዘር እንዳያስቀራት ልናዝን ልንጸልይ ይገባናል። ልንተፋፈርበት አይገባም። አንተፋፈርበት፣ በግልጽ እንነጋገርበት። ችግሩ ችግራችን ነው፣ መከራው መከራችን ነው። ከእኛ ሌላ የሚጨነቅበት ከእኛ ሌላ ሊመክርበት ሊያስብበት ሊናገርበት የሚገባው ሰው የለምና የሚያስተምርም ያስተምር፣ የሚናገርም ይናገር፣ የሚመክርም ይምከር እንጂ ዝም ብለን አገራችን ከመሬት በታች ስትሆን ማየቱ የማይገባን ስለሆነ ሁላችንም አንድ ልብ አንድ አፍ ሆነን እግዚአብሔርን አምላካችንን በጸሎት ሃይማኖት እንድንለምነው አደራ እላለሁ።